سلام يتوددتشنا يتكبراتشو يزينا وچاتشن تكاتا تايوش يه يافار بسان مگنا نا درجت لتهت كم تولت كم زينو چن زين كابرونال زينو چن بامرات ابراتشو كويته ما درگو محمد سئرني تكاتا ترنو زين يا كبروت گبشاتشن نو بك ارميام يه سمرا انفرسي بات ورنات مكنيات ولاجو چاتشون لاتو تماروش يه مماريا قوسا قوس دقافة درگم امان يسوف የሰመራ ዩኒቨርሲቲ በጦርነት ምክንያት ወላጆቻቸው ላጡ ተማሪዎች 200 ደርዘን ደብተርና ተያዥ መማሪያ ቁሳቁስ ድጋፍ አድርጓል። የመማሪያ ቁሳቁሱን የዩኒቨርሲቲው ተወካይ ለሰመራ ሎጊያ ከተማ አስተዳደር ትምህርት ጽፈት ቤት በኩል ለተረጂዎቹ አስረክበዋል። የሰመራ ዩኒቨርሲቲ የመረመርና ማህበረሰብ አገልግሎት ወኪል ምክትል ፕሬዝዳንት የሆኑት ዶክተር ዑመር አብዱ ቃድር እንደገለጹት ዩኒቨርሲቲው የተቋቋመበት ዓላማ አንዱ የመረመርና ማህበረሰብ አገልግሎት መስጠት በመሆኑ እነዚህ በጦርነት ምክንያት ቤተሰቦቻቸው ላጡ ተማሪዎች በትምህርት ቁሳቁስ ችግር ምክንያት ከትምህርት ገበታቸው እንዳይቀሩ ለማድረግ መሆኑን ተናግረዋል። ዛሬ እንግዲህ እዚህ የተገኘነው እንደሚታወቀው አሁን በጁንታው በተለያየ ጦርነት ምክንያት ቤተሰቦቻቸውን ያጡ ወደ ትምህርት ገበታ መሄድ የማይችሉ ልጆች በደብተርና በስክሪፕቶ ምክንያት ከትምህርት ገበታቸው መቅረስ ስለሌለባቸው እኛም ደግሞ አንደኛው ህልውናችን ራዕያችን ወይም ደግሞ ራዕያችን የመረመርና ማህበረሰብ አገልግሎት እንደመሆኑ መጠን በዚህ በደብተርና በስክሪፕቶ እጦት ምክንያት ከትምህርት ገበታቸው መቅረስ ስለሌለባቸው ያንን ድጋፍ ለማድረግ ነው ዛሬ እዚህ የተገኘ ነው። ዶክተር ዑመር አክሎም ተቋሙ ወላጆቻቸውን በጦርነት ምክንያት ላጡ ተማሪዎች የሚያደርገውን የመማሪያ ቁሳቁስ ድጋፍ በዚህ የሚያበቃ ሳይሆን በቀጣይ እስከ 1000 ለሚሆኑ ተማሪዎች ድጋፍ ለማድረግ መዘጋጀታቸውን ገልጸዋል። ጠቅላላ የገዘነው ደብተር ወደ 10000 የሚሆን ደብተርና 1000 የሚሆን እስክሪብቶ ነው። ይሄም 1000 ተማሪን በ10 ደብተር ስናሰላው ከ1000 እስከ 1300 እስከ 500 የሚጠጋ ተማሪን ከበሪ ያደርጋል ብለን አስበናል። ይሄ ደግሞ ትኩረት አርገን የምንንቀሳቀሰው እንግዲህ በጦርነት ምክንያት ቤተሰቦቻቸውን ላጡ ወገኖቻችን ልጆቻቸው በዚህ ግብአት እጥረት ምክንያት ከትምህርታቸው እንዳይቀሩ ነው። በመጨረሻም የሰመራ ሎጊያ ከተማ አስተዳደር ትምህርት ጽፈት ቤት ኃላፊ የሆኑት አቶ አልሐምዱ ከሎይታ በከተማው ለሚገኙ በጦርነት ምክንያት ጉዳት ለደረሰባቸው ተማሪዎች ከተለያዩ ተቋማት ጋር በመተባበር የትምህርት መማሪያ ቁሳቁስ ድጋፍ እንዲያገኙ እየተደረገ ሲሆን ድጋፍ ካደረጉ ተቋማት ውስጥ ሰመራ ዩኒቨርሲቲ ይገኝበታል ብለዋል። እስካሁን ድረስ ከአንድ ወር በላይ ነው ከምዝገባ ጀምሮ እስከ ቁሳቁስ የመሰባሰብ ስራ ይሰራ ነበር። ከዩኒቨርሲቲ የተለያዩ ድጋፎች አግኝተናል። የዛሬው ግን ልዩ ሁኔታ ያስተናገድነው ዩኒቨርሲቲ ነው። ዩኒቨርሲቲ ወደ 200 አካባቢ ደርዘን ያመጣልን። ይሄ ምንድነው እንግዲህ ያው አጋሮቻችን እኛን በመጋዝና በአካባቢ ያለውን ችግር አይተው እኛን ከመጋዝ አንጻር ሰፊ ስራዎች እየሰሩ ስለሆነ ይሄ በጣም በዚህ ስራ እናመሰግናቸዋለን ማለት ፈልጋለሁኝ። የሰመራ ሎጊያ ከተማ ነዋሪዎች የህዝብ ትራንስፖርት አገልግሎት ችግር እንዲፈታላቸው ጠየቁ። ተጨማሪ ዘገባለን። በአፋር ክልል የሰመራ ሎጊያ ከተማ ነዋሪዎች ከሎጊያ ወደ ሰመራ ያለው የትራንስፖርት ችግር በስራቸው ላይ መስተጓጎል የፈጠረባቸው መሆኑና ችግሩ እንዲፈታላቸው ጠየቁ። የሰመራ ሎጊያ የማህበረሰብ ክፍሎች ከሰመራ ሎጊያ ለመንቀሳቀስ ያለው የትራንስፖርት ችግር ከፍተኛ በመሆኑ በዕለት ተዕለት የስራ እንቅስቃሴያቸው ላይ እንቅፋት ፈጥሮብናል ሲሉ ለአፋር ብዙሃን መገናኛ ድርጅት ተናግሯል። የሰመራና የሎጊያ ጉዳይ ትራንስፖርት ችግር ጧት የተሰለፍን እስታሁን እናገኛልቻለም ቢሮ ኒወጡ ነው። ምንድነው መፍትሄው? መንግስት ምን ይያየ ነው? ይሄን ችግር ለምን አይልንም? እኔ ጧት የመጣሁኝ 12 ሰዓት የመጣሁ ገፋ እናገኛልቻልኩ። እኔ በቃ ከ30 ደቂቃ በላይ ነው የሚገርም ነገር ከሁለት እንደውም ይሄን ቃይ ይዤ እንጃ መሄዴ። ምክንያቱም ሰው ነፃው ነው ተጋፍቶ እንደሚገባ ታውቃለህ። ይሄን ቃይ ግን ይዤ ማን ይዞኝ ነው እዛ ትራንስፖርት ውስጥ ትጋፍች የሚገባ? በዚህ ኮንዲሽን ወደ ጉዳይ ከመሄድ ልቀር ማለት ነው። ምክንያቱም ቃያን ይዤ ማን ጋር የምጋፋው? ሰው ሲገባ እንደምታውስ ትጋፍቶ ነው። በዚህ ኮንዲሽን ላይ ያለው በጨነቅ እጅ በጣም ከባድ ነው እንደምታውቁት። ሰመራ ከሎጊያ ድን ባቴና መኪና መራይቲ ወአይቲ ማህበሪኒ ናርጋ ካው ወአይቲ ማህበሪ እየሰፋ በመጣቱ የምንገለገልበት የትራንስፖርት አማራጭ መንግስት በማመቻቸት ችግሩን መፍታት አለበት። የሰመራ መናሃሪያ አስተዳደር ኃላፊ የሆኑት አቶ አህመድ ኑር እንደገለጹት ህዝቡ ያነሰው የትራንስፖርት ችግር መኖሩን ገልጸው ይህ ችግር የተፈጠረው የህዝብ ፍሰትና የትራንስፖርት እጥረት መኖሩን ተናግሯል። አሁን ለናገር የሚችለው የትራንስፖርት በሁለት የተከፈለ ነው። ባጃጅ እና ሚኒባስ የሚያስተዳድረው ከንቲባ ነው። እኛም የምናስተዳድረው ወደ ሌላ አካባቢ የሚሄዱ መኪናዎች ነው። ከዚያ ዋሽ፣ ከዚያ ሳይታ፣ ከዚህ አብዓላ የሚሄዱትን ነው። በአብዓላ መደበኛ ትራንስፖርት ባይኖርም ትራንስፖርት አለ። አሁን ብዙ ጊዜ በትክክል አሁን እናንተም እንደሰማችሁት እኛም ጋር ቅሬታ ያቀርባሉ።
كارلو يا جريتو أنا برا يومي ذا يهزمو في السات بتأم سلاج أمرا يالله ترانسبورت بكير من نهاره وادي سندم هون متن يالله ترانسبورت نمي أستاذرو ترانسبورت يهزمو في السات بتأم كم يجيبوا برا يج أمروا بتأم كم يجيبوا برا كي يبوسها يتفانا كارو هز بيمتى ورزي ورا وانا كتمانو يالله ترانسبورت مانج من نارق مي ترانسبورت اتبرت عليه النمنا يهزمو في السات بتأم سلاج أمرا ترانسبورت اترات سلال كهزبوالي مداتنا بمشار باتج أماري يسمرا لوغيا ترانسبورت حالا في خونوت أتو أحمد محمد ندقلسو تشقرو منورون قلسو تشقرو لما افتات راتية تدرقى مونون قلسوال وعيتو مابر لينيا سمرا لوغيا ميسارا وانا كتامس خونو درس عندنيا والو سووچين دي درس من نحريا خولتنيا يسمرا لوغيا لاي سارمي سندسات سوستنيا بمي فلقو بوتانا هزبون دي تاكم بيانس كسالاسا كاربا يميانس يسمرا لوغيا تاكسي أسفلقو يلنم ايه ماهبر يعيتو ماهبر اندت تغنزبوت مفلقو زاري يميسما ماننن يوم بميدا يميسما سو اندت تغنزب مفلقو كمنغست غا اكل ادم يالو ماهبر ماهبرو ادلم منغست نو برتام يات يالبت غداون يعيتو ماهبر من يسرانو كويت ويت نو يسراو يترانسبورت تشغرو يتغلطو بمند نو كالم تنش قنات يموسر سرانو سلازي سمرالو غالا يالو تشغر كزي كزي نو يميمناچو ችግሩ ይፈታል ብለን እናምናለን በቅርብ ቀን ሰመረሎጋ የራሱ ትራንስፖርት ባስ ይገዛል ትራንስፖርት ባስ ከገዛ በኋላ በተወሰነ መንገድ ሙሉ በሙሉ ቀርፈናል ማለት አይደለም በተወሰነ መንገድ ትራንስፖርት ችግር ይፈታል ብዬ አምናለሁ በመጨረሻም ያፋር ክልል የመንገድ ልማትና ትራንስፖርት ቢሮ ኃላፊ የሆኑት አቶ አድን ሀበና እንደተናገሩት ከሎጊያ ሰመራ የዊአይቱ ማህበር ትራንስፖርት የሚያመላልስ መኪኖች መኖራቸውን ገልጸው እነዚህ መኪኖች ቁጥራቸው ወደ 20 የሚጠጉ ስራ ላይ እንዳሉ የገለጹ ሲሆን ችግሩን ለመፍታት መስራት እንዳለባቸው ኃላፊው ተናግሯል ሰመራ ሎጊያላ መካይን ኪላላ ባተና ገበባ መካይኒ በሰመራ ሎጊያ ከተማ የሚሰሩ ተሽከርካሪዎች ቁጥራቸው ወደ 20 የሚደርሱ በዊአይቱ ማህበር የታቀፉ ተሽከርካሪዎች ሲሆኑ ለነዚህ ተሽከርካሪዎች ስምርት የተሰጣቸው ሲሆን እነዚህ ተሽከርካሪዎች በሰራ ላይ ከሌሉ ከታች መቆጣጠር ያለበት አካል የቁጥጥር ስራውን አጥብቆ የማይሰራ ከሆነ ህብረተሰቡ ላይ የትራንስፖርት ችግር ሊፈጠር ይችላል ሌላው ደግሞ በሰመራ ሎጊያ ሲሆን ችግሩ እንዲፈታ እየሰራን እንገኛለን በተጨማሪ የባጃጅ ትራንስፖርት እንዲያስቆሙ ተናግረን ስራውን ለነሱ ሰተናል ይህ ደግሞ ከነሱ የሚጠበቅ ስራ ነው ሰከንደሪ ይሄን በአፋር ክልል ሰመራ ከተማ ወጣቶች በጋራ በመሆን ጥራቱን የጠበቀ እንጀራ በማምረት በተመጣጣኝ ዋጋ ለማህበረሰቡና ለተለያዩ ድርጅቶች ማቅረብ መጀመራቸውን ገለጹ አማን ዩሱፍ ተጨማሪ ዘገባ አለው በአፋር ክልል ሰመራ ከተማ ወጣቶች በጋራ በመሆን ጥራቱን የጠበቀ እንጀራ በማምረት በተመጣጣኝ ዋጋ ለማህበረሰቡና ለተለያዩ ድርጅቶች ማቅረብ መጀመራቸውን ገለጹ። ወጣቶቹ በጋራ በመሆን ኤፍኤስኤም የእንጀራ ህብረት ሽርክና ማህበርን በመመስረት ወደ ስራ መግባታቸው ነው የገለጹት። የሰመራ ሎጊያ ከተማ አስተዳደር ምክትል ከንቲባ የሆኑት አቶ ያሲን መሐመድ እንደገለጹት ወጣቶቹ ተደራጅተው የጀመሩትን ስራ ለሌሎች ስራ አጥ ወጣቶች አርአያ መሆኑን ተናግረው ከተማ አስተዳደሩም ለእንደዚህ አይነት ስራ ፈጣሪ ማህበር አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል። ዛሬ እዚ የጎበኙናቸው ማህበር ተደራጅቶ ጥሩ ስራ ነው የጀመሩት። እነዚህ ወጣቶች እንጀራ ለዚህ ለከተማ ለማቅረብ ተደራጅቶ ስራ መጀመራቸው ነው ያየነው። እና ጥሩ ስራ ነው የጀመሩት። ሌላ ወጣቶች እነሱን አይቶ መደራጀት አለባቸው መስራት አለባቸው። ከመንግስት መጣበቅ ከቤተሰብ መጣበቅ አያስፈልግም በቃ ራሱ ተደራጅቶ መስራት ነው በቃ ራሱን ለማሸነፍ አካባቢውን ለማጥቀም ወጣቶች ይደራጁ። አሁን ደግሞ እኛ ስራ ድል ፈጠራና ምግብ ዋስትና ስፍት ቤት አለን። የስፍት ቤት እያደራጀ ነው በየደረጃ ያለው ማህበራት እያደራጀ ነው ለተለያዩ ጉዳዮች ይገዛ እየሰጠ ነው። በእኛ በኩል ደግሞ የሚያስፈልገው ሁሉ ለማድረግ ወደኋላ የምንልበት ምክንያት የለንም። በዚህ ሰዓት ተደራጅቶ ራሱን መቻል ነው። በተመሳሳይ ሁኔታ ተደራጅተው ወደ ስራ ለመግባት ለሚፈልጉ ስራ አጥ ወጣቶች የመስሪያ ቦታን ጨምሮ የገበያ ትስስርና ተያዥ እገዛዎችን ጽፈት ቤታቸው እንደሚያደርግ የሰመራ ሎጊያ ከተማ አስተዳደር የስራ ድል ፈጠራና የምግብ ዋስትና ጽህፈት ቤት ኃላፊ የሆኑት አቶ አሊ ሐሰን ገልጸዋል። ኤፍኤስኤም የሚባል በእንጀራ መጋገርና አቅርቦትና የተደራጁ ማህበራት ናቸው። እነዚህ ማህበራት ከዚህ በፊት ማለት አሁን በቅርብ ጊዜ ነው የተደራጁት። እንደኛ ቢሮ ያደረግናቸው ድጋፍ ማማከር እንደዚህ በምን መልኩ እንደስር መስራት እንዳልባቸው መደራጀት እንዳልባቸው
አድርጃጀቱን ሁሉ በቢሮ በኩል የሚመለከተውን በሙሉ ጨርሰንላቸው ወደ ስራ ያስገባናቸው ናቸው። በተጨማሪም እዚህ እንዲሰሩም ቦታው ማለት አሁን እንደዛ አይነት ለመስራት ይሆናል አይሆንም ብለን ካን እንደ ከተማ አስተዳደር እዚሁ በራሳቸው አከባቢ እንዲሰሩ አድርገን ቦታም እዚሁ ተመቻችቶላቸው እንዲሰሩ ያደረግናቸው ማህበራት ናቸው። በተመሳሳይ ልክ እንደዚህ ማህበር መስራት እንችላለን እንፈልጋለን ብሎ ለሚመጣ ማንኛውም ከተማ አስተዳደሩ በሚችለው የመስሪያ ቦታ ማለት ከማደራጀት ጀምሮ እስከ ትስስር ያለውን ሂደት አማንተን ለመሄደኛ ዝግጁ ነን። የኤፍኤስኤም የእንጀራ ማምረት ማህበር ሊቀመንበር የሆኑት አቶ ያዩ ሙስጠፋ በበኩላቸው ከ12 ጓደኞቻቸው ጋር በመሆን ባዋጡት 500 ሺህ ብር መነሻ ካፒታል እንጀራ በማምረት ለህብረተሰቡና ለተለያዩ ድርጅቶች ጥራቱን የጠበቀ በተመጣጣኝ ዋጋ ለማቅረብ እየሰሩ መሆኑን አንስተው የተለያዩ የመንግስት ተቋማት እገዛ እንዳደረጉላቸውም ተናግረዋል። የከፈትነው አጠቃላይ ወጣቶች ለብር ሼር አድርገን በማህበር ደረጃ 50 ሺህ ብር ሼር አድርገን 12 ሰዎች ሆነን ነው የከፈትነው። ኦልሞስት ካፒታላችን ወደ 500 ሺህ እና ከዛ በላይ ሆኖ ነው የሰራ ነው። አሁን ለህብረተሰቡ ጥራት ያለው እንጀራ፣ ምንም አይነት ቅልቅል የሌለው ንጹህ እንጀራ እያቀረብን ያለ ነው ለህብረተሰቡ። አሁን ከጀመርን ቢያንስ 7 ቀን ቢሆነን ነው። የስራ እድል ፈጠራ ክንቲባ በጣም ከፍተኛ የሆነ ፎሎ አፕ ነበረ። ከ500ና እስከ 700 እንጀራ የሚመረትበት ድርጅት ነውና ለህብረተሰቡ ይሄ ቦታ በጣም ክሊን የሆነ ቦታ መሆን አለበት፣ በጣም ከፍተኛ የሆነ ሃይጂን ችግር መኖር የለበትም በሚል ክልል ጤና ቢሮም ከፍተኛ የሆነ እንትን እያረገ ቁጥጥር እያረገ እየተከታተለ እዚህ ድረስ አድርሶናል። ብቃት መረጋገጫም ጭምር ሰጥቶናል ክልል ጤና ቢሮ እና በተቻለን መጠን ለህብረተሰቡ ጥሩ የሆነ ነገር እናቀርባለን ብለን እስካነገብን ድረስ አሁንም ድረስ እንሰራለን ብለን ነው። እና በመጨረሻም የስራ እድል የተፈጠረላት ወይዘሮ ፋጡማ አህመድ እንደገለጹት በቀጣይ ማህበሩ እየተሻሻለ ሲሄድ ለእሳቸውም ሆነ ማህበሩ የተሻለ ገቢ እንደሚያገኝ ተናግረዋል። የስራ ሁኔታ መጀመሪያም ስለምናውቀው እኛ በዚህ አይነት ስራ ብዙ ጊዜ ተሳትፍ ያለሁ እኔ ድርጅት ላይ ባይሆንም ማለት ነው። ስለዚህ የአሰራሩ ሂደት መጀመሪያም እንዳለ ነው። አሁንም ጥሩ እንግዲህ እየተስፋፋ ሲሄድ እዚህ የተሻለ ስራም ሲጨምር እኛም እንጨምራለን ብለን ነው ተስፋ የምናደርገው። ዓለም ላይ 54 ሀገራት አስቸኳይ የብድር እፎይታ እንደሚያስፈልጋቸው ተገለጸ። መሐመድ ዊሊሳ። ዓለም ላይ 54 ሀገራት አስቸኳይ የብድር እፎይታ እንደሚያስፈልጋቸው ተገለጸ። በዓለም አቀፍ ደረጃ ቢያንስ 54 ታዳጊ ሀገራትን ጨምሮ 25 ከሰሃራ በታች ያሉ የአፍሪካ ሀገራት ወደ አስከፊ ድህነት እንዳይገቡ አፋጣኝ የብድር እፎይታ ያስፈልጋቸዋል ሲል የተባበሩት መንግስታት የልማት ፕሮግራም አስታወቀ። ትናንት ድርጅቱ ባወጣው መረጃ ለኢኮኖሚ ቀውስ ሀገራት እየሰጡ ያሉትን ምላሽ በመጥቀስ ሊያስከትል የሚችለውን ተጽዕኖ አመላክቷል። የብድር ዕዳ ጫናን ለማቃለል የሚረዱና የብድር ማስተካከያዎች ችን ለማድረግ የሚያግዙ የፖሊሲ እርምጃዎችን በመረጃው አካቷል። እነዚህ 54 ሀገራት 18 በመቶ የሚጠጋውን የዓለም ህዝብ የሚገኝባቸው መሆናቸውን ያነሳው ፕሮግራሙ ከነዚህ ውስጥም ከ50 በመቶ በላይ የሚሆኑት በከፋ ድህነት ውስጥ የሚገኙ ናቸውም ብለዋል። እንደ ፕሮግራሙ የሚያስፈልገው የብድር እፎይታ አለማቅረብ ትልቅ ዋጋ እንደሚያስከፍልም አንስተዋል። የበለጸጉ ሀገራት የዕዳ ጫናል መቋቋም የሚያስችል የሀብት ባለቤት መሆናቸውን ነው ያነሳው። የብድር እፎይታ ለታዳጊና ለበለጸጉ ሀገራት በእኩል ተግባራዊ ማድረግ የሚታሰብ አይደለም ማለቱን ሲጂቲኤን በዘገባው አመላክቷል። ኔቶ ከሩሲያ ጋር ጦርነት ውስጥ መግባቱን አምኗል ሲሉ ሜድቬዴቭ ገለጹ። ከሩሲያ ጋር ጦርነት ውስጥ መግባቱን የኔቶ ዋና ጸሐፊ ዮሐንስ ስቶልበርግ በተዘዋዋሪ ማመናቸውን የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ ገልጿል። ማክሰኞ ዕለት በጉዳዩ ላይ ስቶልተንበርግ በሰጡት ጋዜጣዊ መግለጫ ሩሲያ በጦርነቱ ባለድል ከሆነች ለኔቶ ሽንፈት ይሆናል ማለታቸው ይታወሳል። የኖርዌዩ ቀድሞ የጠቅላይ ሚኒስትር ዮስ ስቶልተንበርግ አስተያየታቸውን የሰጡት በዛሬው ዕለት የኔቶ አባል ሀገራት ሚኒስትሮችን መከላከያ ሚኒስትር አሌክሲ ሬዝኔኮቭ ጋር ለመገናኘት በተዘጋጁበት ወቅት ላይ መሆኑን አርቲ ዘግቧል። ሜድቬዴቭ ቀናው ኖርዌያዊው የኔቶ ባልደረባ በመጨረሻ እውነቱን አምኗል ብሏል። ሚኒስትሮቹ በዛሬው ስብሰባ ከሌሎች ጉዳይ በተጨማሪ የሩሲያን ጦርነት ዩክሬን በመር
መርዳት ማሸነፍ በሚችልባቸው መንገዶች ላይ እንደሚመክሩ ተገልጿል። የኔቶ አባል ሀገራት በቢሊዮን ዶላር የሚቆጠሩ ወታደራዊ እርዳታ ወደ ዩክሬን እንደላኩ መግለጹ ይታወቃል። ከዚህ በኋላ የዩክሬን አስቸኳይ የወታደራዊ አቅርቦት ፍላጎቶች በቀጣይ እንዴት ማሟላት እንደሚችሉና የራሳቸውን የጦር መሳሪያ ክምችት እንዴት እንደሚያሳድጉ ይወያያሉ ተብሎ ይጠበቃል። ስቶልተንበርግ ዩክሬን በጠየቀችው መሰረት ከአባል ሀገራት የአየር ኃይል፣ የሚሳኤል እንዲሁም የሌሎች ዘመናዊ መሳሪያዎች ድጋፍ በአስቸኳይ ይቀርቡለታል ነው ያሉት። የኔቶ አባል ሀገራት ዩክሬን ጦርነቱን ማሸነፍ አለባት በሚለው ሀሳብ እንደሚያምኑና ይህንን ለማረጋገጥ የሞራል ፖለቲካና ደህንነት ድጋፍ እያቀረቡ መሆኑንም ተናግረዋል። ዜናዎቻችን ይህን ይመስል ነበር። ዜናዎችን በመምራት አብራችሁ ቆይታ አድርጌ ነበርኩ መሐመድ ሰኢድ ነኝ። ስለተከታተላችሁና አመሰግናለን። ሰላም።